ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ተከታታዮች፣ በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ሞባይላችን እየሞቀ ለሚያስቸግረን የሚሆኑ 13 መፍትሄዎችን ወይም 13 ነጥቦችን አሳውቃችኋለሁ ማለት ነው። ሞባይላችን ሊሞቅ የሚችለው ከነዚህ ከ13ቱ በአንዱ በሁለቱ ወይም በሶስቱ ችግሮች የተነሳ ስለሆነ እነዚህን ቀድመን ማወቃችን ሶሉሽን እንድንፈጥር ወይም መፍትሄ እንድንፈጥር ያደርገናል ማለት ነው። ስለዚህ በቀጥታ ወደ ማሳየቱ እሄዳለሁ። የመጀመሪያው እና አንደኛው ማለት ነው በፍጹም ሞባይላችንን ከ80% በላይ ቻርጅ ማድረግ የለብንም። ይህም ከ80% በላይ ቻርጅ የምናደርግ ከሆነ ሊሞቅብን ይችላል ማለት ነው። ሁለተኛው ሞባይላችንን በቀጥታ ፀሐይ ሊያገኘው በሚችለው አካባቢ ላይ ማስቀመጥ ወይም መጠቀም የለብንም ማለት ነው። ይሄ ሁለተኛው መፍትሄ ነው። ሶስተኛው የማንጠቀምባቸው አፕሊኬሽኖች ካሉ እነሱን ክሎዝ ማድረግ ይኖርብናል። በሞባይላችን ውስጥ ካሉት አፕሊኬሽኖች መካከል ከፍተን የተውናቸው ካሉ እነሱን ክሎዝ ማድረግ ይኖርብናል ወይም መዝጋት ይኖርብናል ማለት ነው። ሌላው አራተኛው ብራይትነስ መቀነስ ነው። ምንጊዜም ብራይትነሱ ከፍ ባለ ቁጥር ሞር ፓወር ወይም ፓወር የመጠቀም አቅሙ ከፍ ስለሚል በዚያው መጠን ሞባይሉም የመሞቅ እድል ይኖረዋል ማለት ነው። ሌላው አምስተኛውና ብዙ ጊዜ የሚያጋጥመን ችግር ምንድን ነው? አፕሊኬሽኖቻችን በሞባይላችን ውስጥ የሚገኙ አፕሊኬሽኖች አፕዴት ያልሆኑ ከሆነ ሞባይላችን ይሞቃል ማለት ነው። ስለዚህ በዋይፋይ ወይም በዳታ በመጠቀም ሞባይሎቻችንን አፕዴት ማድረግ ይኖርብናል ማለት ነው። ስድስተኛው ብዙ አፕሊኬሽኖች ጭነን ከሆነና በአብዛኛው የማንጠቀምባቸው አፕሊኬሽኖች ካሉ እነዚያን አፕሊኬሽኖች አንኢንስታል ማድረግ ወይም ሪሙቭ ማድረግ ይመከራል። ስለዚህ እነዛን ማስወገድ ይኖርብናል ማለት ነው። ሰባተኛው ሞባይላችንን በማንጠቀምበት ጊዜ ኤርፕሌን ሞድ ላይ ማስቀመጥ፣ ኤርፕሌን ሞድን ኦን በማድረግ ማስቀመጥ አንዱ መፍትሄ ነው ማለት ነው። ስምንተኛው ብሉቱዝ ከተጠቀምን በኋላ ማጥፋት ወይም ብሉቱዝን ለረዥም ሰዓት አለመጠቀም። ብሉቱዝ ለረዥም ሰዓት በምንጠቀምበት ጊዜ ሞባይላችን ኦቨርሂት ያደርጋል ወይም ግለቱ ይጨምራል ማለት ነው። ስለዚህ ይህንን መጠቀም የለብንም ማለት ነው። ከተጠቀምንም በኋላ ኦፍ ማድረግ ይኖርብናል ማለት ነው። ሌላው ዘጠነኛው አንቲቫይረስ ሶፍትዌሮችን መጠቀም ነው። ሞባይላችን አንቲቫይረስ ሶፍትዌር ዳውንሎድ በማድረግ ወይም ኢንስቶል በማድረግ እና ስካን በማድረግ የሞባይላችንን ሙቀት ከፍታ መቀነስ እንችላለን ማለት ነው። ሌላው አስረኛው ጌም ለረዥም ሰዓት የምንጠቀም ከሆነ ሞባይላችን ይግላል። ስለዚህ ጌም በምንጠቀምበት ጊዜ ማሳረፍ ይኖርብናል ሞባይላችን። የሆነ ያክል ደቂቃዎች ወይም ሰዓታት ከተጫወትን በኋላ ሞባይላችንን ማሳረፍ ይኖርብናል ማለት ነው። ይሄ አንዱ የሞባይላችን ሙቀት እንዲቀንስ ወይም ሙቀት እንዲጠፋ ያደርግልናል ማለት ነው። ሌላው 11ኛው ሞባይላችንን ለተወሰነች ሰዓት ወይም ለተወሰነ ደቂቃ ኦፍ ማድረግ ወይም ሸት ዳውን ማድረግ መዝጋት አንዱ መፍትሄ ይሆናል ማለት ነው። ስለዚህ በመዝጋት የሞባይላችንን ሙቀት መቀነስ ወይም ማጥፋት እንችላለን ማለት ነው። 12ኛው
ሞባይላችንን ቻርጅ በምናደርግበት ጊዜ ኬብሉ አሰካኩ ያልተስተካከለ ከሆነ ሞባይላችን ሙቀት እንዲኖረው ያደርጋል ማለት ነው። ምክንያቱም ከፓወር የሚመጣው ቻርጅ በአግባቡ ሞባይላችን ውስጥ መግባት ስለማይችል ያንን ኬብላችንን በማስተካከል ሙቀቱ ሙቀት እንዳይኖርበት ወይም ሙቀቱን መቀነስ ወይም ማጥፋት እንችላለን ማለት ነው። ሌላውና የመጨረሻው ወይም 13ኛው ካሜራ በምንጠቀምበት ጊዜ በተለይ ቪዲዮ በምንጠቀምበት ጊዜ ረጅም ሰዓት አለመጠቀም። ቪዲዮ ወይም ካሜራ ረጅም ሰዓት በምንጠቀምበት ጊዜ ሞባይላችን የመሞቅ ባህሪ ስለሚፈጥር ይህንንም ከማድረግ መቆጠብ ይኖርብናል ማለት ነው። ስለዚህ ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። እነዚህን 13 ነጥቦች ተግባራዊ በማድረግ ሞባይላችን በፍጹም እንዳይግል ወይም ግለቱን መቀነስ እንችላለን ማለት ነው። ስለዚህ ውድ የዩቲዩብ ቻናል ተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ይህን ቪዲዮ ወይም ይህን ቻናል ሰብስክራይብ በማድረግ የደወል ምልክቷን ብትጫኑት ሁሌም የሚለቀቁ ቪዲዮዎች በቀላሉ እናንተ ጋር ይደርሳሉ ማለት ነው። ስለዚህ ለዛሬው ያዘጋጀሁት ይህን ይመስላል። አመሰግናለሁ። ባይ ባይ።